በሀገራችን ኢትዮጵያ እየተሰሩ ካሉ ፕሮጀክቶች መካከል አንደኛው የዚህ የግድብ ፕሮጀክት ነው። ሆኖም ግን ፕሮጀክቱ ከተጀመረ ረጅም ጊዜያትን አስቆጥሯል። ፕሮጀክቱ የመሰረት ድንጋይ የተቀመጠለትና ስራው የተጀመረው በ2001 ዓ.ም ተመረተ ነው። ሀገራችን ኢትዮጵያም በዚህ ጊዜ ውስጥ 3 ጠቅላይ ሚኒስትሮችን ማይችላለች። ሆኖም ግን በ3ና በ4 ዓመታት ጊዜ ውስጥ ይጠናቀቃል ተብሎ የነበረው ፕሮጀክት እስካሁን ድረስ አልተጠናቀቀም። ተይዞለት የነበረው 2.4 ቢሊዮን ብር ከሁለት ጥፍ በላይ ጨምሯል። ስለ ፕሮጀክቱ ሰፋ ያለ መረጃ ወደ እናንተ መናደርሳችሁ ይሆናል። አብራችሁን ቆዩ። ሰላም ወደ ተከበራችሁ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ሐሳብ በአዲስ ቪዲዮ በአዲስ መረጃ ወደ እናንተ ተመልሷል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ፕሮጀክቶች ላይ የትኩረት አድርገን ሰራለን። በሀገራችን ኢትዮጵያ ብሎም በአፍሪካችን እየተገነቡ ያሉ አዳዲስ ፕሮጀክቶች ምን ይመስላሉ ስንል ወደ እናንተ ምናደርስ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ ሊሆን በተን በመጫን አይዞንም ቤተሰብ እንቀላቀል። ሐሳብ አስተያየትም ካላችሁ ኮሜንት ላይ ልታደርሱልኝ ትችላላችሁ። በቀጣይነት ወደ እናንተ እንዲሰራላችሁ የምትፈልጉትን ቪዲዮ ካለ ኮሜንት ላይ ልታደርሱልኝ ትችላላችሁ። ከዚህ በተጨማሪ ቪዲዮ የሚመቻችሁ ከሆነ ላይክ እና ሼር ይደረግ። ሐሳብ አስተያየት ካላችሁ ጻፍ አድርጉልኝ። በቀጥታ ወደ ዛሬ ቪዲዮአችን እናልፍ ይሆናል። አብራችሁን ቆዩ። መግቤ ላይ እንደነገርኳችሁ የዚህ የግድ ፕሮጀክት ግንባታው የተጀመረው 2001 ዓመተ ምህረት ሲሆን በ2ና በ3 4 ዓመተ ምህረት ይጠናቀቃል ተብሎ የነበረ የግድብ ፕሮጀክት ነው። 2.4 ቢሊዮን ብር ነበር በጊዜው ተመድቦለት የነበረው። ግድቡ ሲጠናቀቅ ወደ ኋላ ሊይዘው የሚችለው ወይም ደግሞ ግድቡ ሊይዘው የሚችለው የውሃ ኃይል ወይም የውሃ አቅም 185 ሚሊዮን ሜትር ኩብ ውሃን ይይዛል ተብሎ ይጠበቅ የነበረ ሲሆን ግድቡም ወደ ኋላ በሚተኛበት ጊዜ ከ3 እስከ 5 ኪሎ ሜትር ይሸፍናል ተብሎ የነበረ ፕሮጀክት ነው። ከጊዜ ሂደት በኋላ በ2013 ዓ ም እንደወጡት ዘገቦች ከሆነ እስከ 2013 የተደረገውን ወይም የወጣውን ወጪ ሳይጨምር ከዚህ በኋላ ከ2013 በኋላ ግድቡን ለማጠናቀቅ ወደ 6.4 ቢሊዮን ብር ተጠይቆ ተፈቅዶለት ነበረ ይህ ፕሮጀክት። ሆኖም ግን በ2013 ዓመተ ምህረት ይህ ብር ሲጸድቅለት በ2016 ዓመተ ምህረት እንዲጠናቀቅ ነበር። ሆኖም ግን አይደለም በ2016 ዓመተ ምህረት ይህ ግድብ በ2017 ለመጠናቀቁ ለቦታው ቅርብ የሆኑ ሰዎች ለሪፖርተር ጋዜጣ ይፋ አድርገዋል ማለት ነው። ይህ ፕሮጀክት የሚገነባው በተለያዩ ግድቡ በዚህ ምክንያት ሊዘገይ የቻለበት ምክንያት በርከት ያሉ ስራዎች ከተሰሩ በኋላ ወይም ደግሞ የኮንክሪት ሙሌት ከተጀመረ በኋላ የመሬት መሸራተት አደጋ በማጋጠሙ ምክንያት በመሬቱ ላይ የተደረገው ጥናት ድጋሚ እንዲጠናና የዲዛይን ማሻሻያ ለዚህ ችግር ምክንያት እንደሆነ ለማወቅ ተችሏል። ከዚህ በተጨማሪም የበጀት እጥረት፣ የወሰን ማስከበር ችግር፣ የውጭ ምንዛሬ እና የሲሚንቶ እጥረት ለፕሮጀክቱ መጓተት፣ ይህን ያህል ጊዜ መቆየት፣ መዘግየት ምክንያት እንደሆነ ለማወቅ ተችሏል ማለት ነው። ይህ ፕሮጀክት ሌላው ችግር ሆኖ የቀረ ለአካባቢው ይህ ፕሮጀክት አለ በመባሉ ምክንያት ሌሎች የልማት ስራዎች በአካባቢው ላይ ሊሰሩ እንዳልቻሉ ለማወቅ ተችሏል። ይህ ፕሮጀክት የመገረጭ መስኖ ግድብ በመባል ይታወቃል። ግንባታው የሚከናወነው በአማራ ክልል በጎንደር ከተማ ሲሆን ከመገጭ አካባቢ እንደሚሰራና ከአካባቢ ከወንዝ ስያሜ እንደተነሱ ለማወቅ ተችሏል። ይህ ፕሮጀክት ሁለት ጠቀሜታ ይሰጣል ተብሎ የተጀመረ ፕሮጀክት ሲሆን በዋነኝነት የንጹህ መጠጥ ውሃ ለጎንደር አካባቢ ሲሆን ከዚህ በተጨማሪ ደግሞ አካባቢው ላሉ አርሶ አደሮች የመስኖ አገልግሎት ይሰጣል ተብሎ የነበረ ፕሮጀክት ነበረ። ይህ ፕሮጀክት ከሚይዛቸው ነገሮች መካከል የውሃ ማስተንፈሻዎች፣ የውሃ መቆጣጠሪያ ማማዎች፣ የመስኖ ውሃን ማስተላለፊያ ቱቦዎች እንዲሁም ደግሞ የንጹህ ውሃ ማስተላለፊያዎችም የሚጨምር ይሆናል ተብሎ የነበረ ሲሆን የንጹህ ውሃ መጠጥ ውሃ እስከ
32 ሚሊዮን ሜትር ኩብ ድረስ ለጎንደር ከተማ ይሰጣል ተብሎ የተጠበቀ ፕሮጀክት ነበር። ከዚህ በተጨማሪ ደግሞ 116 ሚሊዮን ሜትር ኩብ ደግሞ ለአካባቢው ላይ ላሉ አርሶ አደሮች የመስኖ አገልግሎት ይሰጣል ተብሎ የነበረ ሲሆን ከዚህ መካከል እስከ 14000 ወደ 17000 የሚደርስ ሄክታር መሬትን በመስኖ ማልማት እንደሚቻል በጊዜው ይፋ ተደርጎ ነበር። ሪፖርተር ጋዜጣ ለማጣራት እንደሞከረው የስራ አስኪያጅ፣ የግንባታ ተጠሪውና የሚመለከተው ሚኒስቴር መስሪያ ቤት በዚህ ጉዳይ ላይ ምንም አይነት ምላሽ ሊሰጡት እንዳልቻሉ ይፋ አድርጓል ማለት ነው። በጎንደር ከተማ አካባቢ ሊገነባ ስለታሰበው ፕሮጀክት ነገርኳችሁ። በ2001 ዓመተ ምህረት ነው የተጀመረው። ግንባታው እስካሁን ድረስ አልተጠናቀቀም። እርግጠኛ አይደለሁም እንጂ 50% ለመድረሱ ራሱ እርግጠኛ አይደለሁም። ከተያዘለት በጀት በላይ 6.4 ቢሊዮን ብር ደርሷል። ሆኖም ግን ግድቡ እስካሁን ድረስ አልተጠናቀቀም ማለት ነው። ውድ የአይዞን ቲዩብ ቤተሰቦች ለዛሬ ያደረስኳችሁ መረጃ ይህንን ይመስል ነበረ። ቀጣይ በሌላ ቪዲዮ ሀሳብ መረጃ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። ባባይቻው